ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ይህ ሳምንታዊው የአውደ ኢኮኖሚ ፕሮግራም ነው። በኢኮኖሚ ፋይናንስ፣ የህዝብ አስተዳደርና የአካባቢ ጥበቃ በመሳሰሉ ዘርፎች ለወገኖ ማካፈል የሚፈልጉት እውቀት፣ ልምድና መረጃ ካለዎት የአውደ ኢኮኖሚ ተሳታፊ በመሆን ማህበረሰቡን ያገልግሉ። በፕሮግራሙም ዙሪያ አስተያየት ካለዎ በስልክ ቁጥር 571-426-9696 ወይም 703-350-1875 ይደውሉልን ወይም በኢሜይል አድራሻችን ኢኮን@itsat.com ይጻፉልን። ለተሳትፎ በቅድሚያ እናመሰግናለን። አውደ ኢኮኖሚ። በዛሬው የአውደ ኢኮኖሚ ፕሮግራማችን የመንግስትና የህወሓት የሰላም ድርድር ተስፋዎችና ተግዳሮቶች በሚል ውይይት እናደርጋለን። ይህን ውይይት የማደርገው ከፕሮግራሙ የዘወትር ተሳታፊዎችና አዘጋጆች ከዶክተር ዘላለም ተክሉ እንዲሁም ዶክተር ሽፈራው አዲሉ ጋር ነው። በቴክኒኩ ተጓዘ ብርሃኑ አብሮን ይቆያል። ወደ ውይይታችን ከማለፋችን በፊት ሁሉንም በማመስገን ልጀምር። አመሰግናለሁ። እናመሰግናለን ታምራት። በጣም ጥሩ። እንግዲህ ቀደም ብዬ እንደተናገርኩት ዛሬ ውይይት የምናደርገው ከኢኮኖሚያዊ ጉዳዮች ለጊዜ ወጣ ብለን በሰላም ድርድሩ ዙሪያ ያለንን እይታ እናካፍላለን። በእርግጥ የሰላም ሁኔታ ከኢኮኖሚው፣ ከፖለቲካም፣ ከሌሎች ማህበራዊ ጉዳዮችም ጋር ቀጥታ ግንኙነት ያለው እንደሆነ እንገነዘባለን። ለማንኛውም ግን እንደው ቀጥተኛ ከሆኑ የኢኮኖሚ ጉዳዮች ወጣ ብለን በሰላም ዙሪያ የሚደረገውን ሁኔታ እንመለከታለን። ለዚያ ይረዳ ዘንድ የመንደርደሪያ ጽሑፍ ተዘጋጅቷል። እሱም በማንበብ ወደ ውይይታችን እናልፋለን። ህወሓት ወያኔ የሰሜን እዝ ላይ ጥቃት በማድረስ የጀመረው የእርስ በርስ ጦርነት 2 ዓመት ሊሞላው 2 ሳምንታት ነው የቀሩት። የጦርነቱ አጀማመር ድንገተኛ የመምሰሉን ያህል የመጀመሪያው ዙር ጦርነት በጥቂት ሳምንታት ጊዜ ውስጥ በመንግስት ፍጹም የበላይነት ተጠናቋል ተብሎ ነበር። ከስምንት ወር በኋላ ግን መንግስት ከትግራይ ለቆ እንዲወጣና እስከ ሰሜን ሸዋ እንዲያፈገፍግ የተገደደበት አውዳሚ ጦርነት ተካሄደ። በዚህ ሂደት ውስጥ በሺዎች የሚቆጠሩ ዜጎች ሞቱ፣ ሚሊዮኖች ተፈናቀሉ፣ በቢሊዮኖች የሚገመት ንብረት ወደመ። መንግስት የሀገራዊ የክተት ጥሪ አድርጎ በወሰደው የመከላከልና የመልሶ ማጥቃት እንቅስቃሴ በአጭር ጊዜ ውስጥ የህወሓት ወያኔ ኃይል ወደ ትግራይ እንዲያፈገፍግ ቢደረግም ሁሉም የአማራና የአፋር ወረዳዎች ከህወሓት ወያኔ ቁጥጥር ሳይወጡ በፖለቲካ አመራሩ ትዕዛዝ የመልሶ ማጥቃት እንቅስቃሴ እንዲቆም ተደረገ። ህወሓት ወያኔ ለወራት ያህል ሲዘጋጅ ቆይቶ ሶስተኛ ዙር የተባለውን ጦርነት እንደገና ጀመረ። የተወሰኑ የቆቦና አካባቢ ወረዳዎችን በመቆጣጠሩ ብዙ የአካባቢው ነዋሪዎች ሞቱ። የበረከቱትም ደግሞ ሁለተኛ ዙር መሰደዳቸው የግድ ሆነ። መንግስት በወልቃይት ግንባርና በሰሜን ትግራይ በኩል ከፈተ በተባለው ማጥቃት የተለያዩ አካባቢዎችን እና ከተሞችን ተቆጣጥሯል ቢባልም ከመንግስት በኩል ማረጋገጫም ሆነ ማስተባበያ ስላልተሰጠ የጦርነቱ ሁኔታ በበቂ ደረጃ ሳይታወቅ እስካሁን ቆይተናል። በቅርቡ ደግሞ ህወሓት ወያኔ ራሱ ከቆቦ አካባቢ ለቆ እንደወጣ ገልጿል። ይህ በዚህ እንዳለ ከሰሞኑ በኦሊሴንጎ ኦባሳንጆ የሚመራው የአፍሪካ ህብረት የሰላም ሂደት ነፍስ ዘርቶ የኢትዮጵያ መንግስትና ህወሓት ወያኔ ለመደራደር ፈቃደኝነታቸውን አሳይተዋል። የድርድር ሂደቱን በኦክቶበር 8 2022 በደቡብ አፍሪካ ለማስጀመር ቀጠሮ ተይዞ የነበረ ቢሆንም ከጉዞ ጋር በተገናኙና ሌሎች በግልጽ ባልታወቁ ምክንያቶች የድርድሩ ቀን ላልተወሰነ ጊዜ ተራዝሟል። ከኦባሳንጆ ውጭ የቀድሞ የኬንያ ፕሬዚዳንት ኡሁሩ ኬንያታ፣ የደቡብ አፍሪካው ምክትል ፕሬዚዳንትና የአሜሪካ የአፍሪካ ቀንድ መልእክተኛ ማይክ ሃመር በታዛቢነት በውይይቱ ላይ እንደሚገኙ የተገለጸ ቢሆንም ኡሁሩ ኬንያታ ሌላ ጉዳይ አለኝ በሚል ምክንያት ከሂደቱ ራሳቸውን ያገለሉ ይመስላል። የስብሰባው አጀንዳዎች ያልተገለጹ ሲሆን በሁለቱም ወገን ምን ጉዳዮች ዋነኛ ሆነው እንደሚቀርቡ የሚታወቅ ነገር የለም። ባለፉት በርካታ የአውደ ኢኮኖሚ ፕሮግራሞቻችን የሰሜን ጦርነት የፈጠረውን ጊዜያዊና ዘላቂ የኢኮኖሚ ውድመት በሰፊው ያወሳን ሲሆን በዛሬው ፕሮግራማችን የሰላም ድርድሩ ተስፋዎችና ተግዳሮቶች ምን ሊሆኑ እንደሚችሉ የበኩላችንን ግንዛቤዎችና እይታዎች
እናቀርባለን። ውይይታችንን እንድትከታተሉ በድጋሚ እንጋብዛለን። እንግዲህ ዶክተር ዘላለም የመንደርደሪያ የሚሆነውን ሐሳብ ቀደም ብዬ በጽሑፍ አሰምቻለሁ። የመጀመሪያውን ጥያቄ ካንተ እንደው ልጀምር እንደው ለመንደርደሪያ ያህል በወያኔ ጣባጫሪነት በወያኔ ትቢት ብሎ ማለት ይቻላል የተጀመረው ጦርነት እንግዲህ ወደ 2 አመት አስቆጥሯል። ይሄ አገራችንን ፈተና ላይ የጣለ ጦርነት እስካሁን ለብዙ ጉዳትና መፈናቀል በርካታ ችግሮች ምክንያት የሆነ ጦርነት እንዲሁ በጥቅሉ ለመንደርደር ያህል በሰላማዊ ድርድር ለመቋጨት ያለው ተስፋ ባንተ በኩል ምን መስሎ ይታያል? እስኪ እንደው ከዚህ ከተስፋው እንነሳና ከዛ በኋላ ተከታታይነት ያላቸውን ከዚህ ከድርድር ሂደቱ ጋር ነገሮች ምን ሊመስሉ ይችላሉ የሚለውን እናያለን። ግን እንደው ለመነሻ ያህል ያንተ እይታ ምን ይመስላል? እንደው አጠቃላይ ይሄን ጦርነት በሰላማዊ ድርድር ለመፍታት ያለው ተስፋ ምን መስሎ ይሰማሃል? እሺ ታምራት በጣም አመሰግናለሁ። በዚህ የሰላም ድርድር ወይም ደግሞ ሂደት ከፍላጎት አንጻር በጣም ከፍተኛ ፍላጎት አለኝ። አይ ቲንክ እኔ ብቻ ሳይሆን መላው ኢትዮጵያ ህዝብ ኢቭን በጦርነቱ ውስጥ እየተሰቃየ ያለውም የትግራይ ህዝብ በተለይ ደግሞ የትግራይ ህዝብም ቢሆን አይ ቲንክ ይሄ ነገር በሰላማዊ በሆነ መንገድ እንዲፈታ ፍላጎት አለ። የተስፋው ነገር ነው ዋናው። እኔ በተለያዩ ምክንያቶች የመሳካት በዚህ በሰላማዊ መንገድ የመሳካት እንትኑን ነው ነው ማርክ ስጠው ብባል ከ50% በታች ነው የምሰጠው። ሊሳካ ይችላል፣ ነገር ግን በጣም ብዙ ተግዳሮቶች ያሉ ይመስለኛል። እኔ እንደው እንደ መነሻ 3ቱን ተግዳሮቶች ናቸው ብዬ የምላቸው ነገሮች አሉ። አንዱ በአስተሳሰብ ደረጃ አይ ቲንክ ህወሓት ወያኔና ደጋፊዎች በተለይ ደግሞ ዳያስፖራ ያለው የትግራውያን ይህንን ጦርነት በምንም ታምር ማሸነፍ እንደማይችሉ የተረዱ አይመስልም። እንደውም የሚያሸንፉ ነው የሚመስላቸው። ኢቭን በክልሉ ወይም ደግሞ የህወሓት ባለስልጣኖቹ እዛ ያሉት እንኳን አንዳንድ ጊዜ የመደራደር ወይም ደግሞ የመለሳለስ ሁኔታዎችን አሳይተዋል ብለው ከውጭ ያሉት ዳያስፖራ ትግራውያን በጣም በከፍተኛ ሁኔታ ነው የሚያስጨንቋቸው የሚመስለኝ። እና ከተለያየ አስተሳሰብ ጋር የመነጨ ሊሆን ይችላል። ኢትዮጵያ በህወሓት በሙሉ በነበረው መጥፎ ትርክትም ይሆናል ብዬ ነው የምገምተው። እናሸንፋለን ብለው የሚሉት ነገር አለ። ኢቭን ይሄ ሁሉ ባለበት ሁኔታ ላይ ተዋግቶ ማሸነፍንና ያው እንግዲህ ነጻ እስከ መውጣትም ድረስ የሚሆን ምንም ነገርም እና በዛ ምክንያት በእነሱ በኩል ያለው ነገር እስካለ ድረስ የአስተሳሰብ እስካለ ድረስ ጦርነቱ እንዲቀጥል ነው የመፈለጉ ነገር ያለው። አይ ቲንክ ጦርነቱ እንዳይቀጥል የሚፈልገው ቅድም እንዳልኩት የትግራይ ህዝብ ነው። የችግሩ ገፈት ቀማሽ በጣም በከፍተኛ ሁኔታ እሱ ሲሆን ማለት ነው። በዚህ ሁኔታ እንግዲህ ኢማጂን አገር ይወድማል። በኢትዮጵያም በኩልም ይሄ ጦርነት መራዘሙ አይጠቅምም። አገር ኢኮኖሚ ይወድማል፣ የህዝቡ ተስፋ ይጨልማል። በሰላም የመኖር ሰላም ገብቶ መውጣት ሁሉ እንትን ይላል። ስለዚህ በዚህ በኩል አንዱ ትልቁ ተግዳሮት ነው ብዬ እላለሁ። ሁለተኛ በዚህ እርስ በርስ ጦርነት ግጭት ውስጥ በተዘዋዋሪ መንገድ በቀጥታ የሚሆኑ በተዘዋዋሪ መንገድ ተጠቃሚ ነን ብለው የሚሉ የውጭ ኃይሎች አሉ። እነዛ የውጭ ኃይሎች የሚያደርጉት የጣልቃ ገብነት ዋናው ነገር በዚህ በሰላማዊ መንገድ በድርድሩም ይሁን እንዲሳካ የማይፈልጉ አካላቶች ያሉ ይመስለኛል። አንዳንዶቹ በደንብ የሚታወቁ አሉ። አንዳንድ ጊዜ በስም መጥራት የሚያስፈልጉ አሉ። ታሪካዊ ጠላቶቻችን ናቸው ብለን የምንላቸው ከዛ በተረፈ ደግሞ ምዕራባውያንና የአሜሪካን ኢቭን ሰላሙንና ሽምግልናውንም እንዲካሄድ ከመፈለግ አንጻር ጎላ ያለ ነገር ግፊት ሲያደርጉ ብታይም እነሱ በሚፈልጉት መልኩ ነው የሰላሙና እንዲያበቃ የሚፈልጉት። እና ያ ደግሞ ከኢትዮጵያ ብሔራዊ ጥቅም አንጻር የሚጠቅም አይመስልም። በአብዛኛው ከሚያደርጉት ነገር ከዚህ በፊት እያደረጉት ያለው ነገር ለምሳሌ በሲምፕሊ የኢትዮጵያ ጦርና መከላከያና የአማራ ሚሊሻ ከምዕራብ ትግራይ ለቆ እንዲወጣ ብለው ሳይድ ይዘው ከመጀመሪያው ምንትን ባለበት ሁኔታ ነው። ያ ባለበት ሁኔታ ስለሆነ የእነሱ ኢንተረስት ምን እንደሆነ አይታወቅም። እና
إنات على كعب نتوه تريده مو يثاري كات على فيشو في اللعبة تعلق كعب بايجا بتهازم. سلذي هن الرأس اسمه من ناتو بس لما يمكن يدي فتاة يمكن يفلق من غير ما يفلق. متيوبيا لازال عالم لرجم جزء بس أينت رنق أوست تصفق عند تكملت عند السكاي يمكن يفلق من غير علم سنيا. سوستينيا ي بولتوم وغنوش بيتيوبيا بيتيوبيا مانغسمي هون بهوات بكل كفتنيا هنا على ما تمامنا ترتاري على هون كوال بكرو كان ينبرون ويزي أهودون سبسبا مكوان ويجيتون لما جمع يتحسبون نقر هلو بالوت كفتنيا ترتاري وتلي بهوات بكل يبت أبدن الناتو بس أتتاو بإنو براساتيو سيكوريتي بما قواباتي دات لايبالو ليلو تشوم نقروش أمرو ترتاري سلال لباچو يعني اللو نقر ياسكمتو تولموس ان دا pre-condition نو ياسكمتو تنا በኢትዮጵያ በኩልም ያው የታወቀን ህዋት ከድሮ ጀምሮ የነበረውን ታሪክ ይታወቃልና በስምምነት ነገሮችን ፈታለው ብሎ በኋላ ላይ እንዴት ሊያደርግ እንደሚችል ሲያሸነፍ ሲመስለው ወደ ነው ኃይልን ይተካማል ሊሸነፍ ሲል ወይም ደግሞ ሊያበቃለት ሲል ነው ሁሉ ጊዜ ተበደልኩኝ ስምምነት ብሎ ምናምን የሚለው ያ ጥርጣሬም ስላለ ወደ ሰላም ሂደቱ ወደ ውይይቱ የሚሄዱ ነገር እንትን ያደርጋል በተለይ በዚህ በሶስተኛው እንትን ላይ ምናልባት ወደፊት ላይ ልንነጋገርበት እንችላለን ነገር ግን በሁለቱም በኩል ምሳሌ ኮንፊደንስ ቢልዲንግ የሆነ ሜጀር ይሄ መተማመኛ በሁለቱም በኩል ያስተማመን የሚችል ወደዛ መሄጃ የሚባል ነገር ሲሰራ አይታይምና እነዚህ ነገሮችን ስመለከት በእነዚህ ሶስቱ ምክንያቶች ወደ ሰላም ወደ ውይይቱ ይሳካል የሚለው ነገር ጥርጣሬ አለኝ ቢሳካ በጣም ደስ ይለኛል ግን ከ50% በታች ነው መሰጠው ለማለት ነው መሰለኝ በጣም ጥሩ ዶክተር ዘላለም እንግዲህ ዶክተር ዘላለም እንደተቀሰው በፍላጎት ደረጃ አይ ቲንክ የብዙ ኢትዮጵያውያን ስሜት ያንጸባረቀ ይመስለኛል ነገሮች በሰላም እንዲያልቁ ብዙ ሰው ይፈልጋል ግን ይሄ ነገር በሰላማዊ ሁኔታ የመቋጨት ነገሩ ትንሽ ብዙ ተግዳሮቶች ሊገጥሙት ይችላሉ የሚል ሐሳብ ነው ያንጸባረቀው ዶክተር ሽፈራው ወደ አንተ ልለፍ እንግዲህ መጀመሪያ ባነሳው ጥያቄ ላይ በአጠቃላይ ይሄ ጦርነት በሰላም የመቋጨት እድሉ ተስፋው ምን ይመስላል የሚለው የሱን እይታ እሱ ላይ ያለህን እይታ ካካፈልከን በኋላ እንደው ይሄ ሰላም ድርድር በዚህ ሁኔታ ቢሆን ይደረጋል ከተባለና የሚደረግ ከሆነ የሰላም ድርድሩ የሚደረግበት ቦታ በዛ በሰላም ድርድሩ ሂደት ውስጥ የሚሳተፉት ሰዎች እነዚህን ወገኖች ምን ለማቀራረብ ለማስማማት ያላቸው አቅም ምን መስሎ ይስማሃል እስኪ እሱ ላይ ያለህን አስተያየት ስጠንና በአጠቃላይ በድርድሩ ሂደት ላይ ሊቦታው ተሳታፊ የሆኑትን ሰዎች በሽምግልና የሚሳተፉት ሰዎች ከግንዛቤ ውስጥ سنናስገባ በርካታ ቻሌንጆችን ቢኖሩ ሁለቱን ወገኖች ወደ መግባባት ለማድረስ ያላችሁ አቅም እሱ ላይ ያለህ ስይታ ምንድን ነው? እሺ አመሰግናለሁ ታምራት መጀመሪያ ባነሳው ጥያቄ ላይ ዶክተር ዘላለም ጋር መስማማባቸው ብዙ ነገሮች አሉ። እንትኑ እድሉ ምን ያህል ነው የሚለውን ነገር ማወቅ በጣም አስቸጋሪ ነው በእውነቱ ከሆነ እንዳለው ተስፋችንን ነው መግለጽ ምን ይችላል ሁሉን የኢትዮጵያ ህዝብ የትግራይን ህዝብ ጨምሮ ይሄ ነገር በሰላም ቢፈታ ጥሩ እንደሆነ ያምናል ብያምናለሁ ግን ህዝብ ተስፋ ያደረገ ማለት ግን ዋናዎቹ አክተሮች ያን ነገር ይፈጽማሉ ማለትም አይደለም እንዳለው በዋናነት ህዋት ወያኔ ታሪካዊ እንትኑን አመጣጡን እናውቃለን ይሄን ጦርነት የጀመረው እሱ እንደሆነ እናውቃለን አሁንም ለሶስተኛ ዙር እነዚህ ነገሮች ምን ተስፋ ያሰጣሉ የሚለው ነገር ይገባኛል ይሁንና ግን እኔ ሳየው ወደ ድርድር የሚመጣው እንደው አንድ ኃይል ወይም ተፋላሚዎች ተፈጥሯቸውን ስለሚቀይሩ አይደለም እንደውም አሁን አንድ ጊዜ አገር ቤት በሚደረግ ክርክር ውስጥ ህዋት ወያኔ ተፈጥሮን ሊቀይር ስለማይችል ድርድሩ ነገር አይሰራም የሚል ነገር የሚናገሩ ሰዎች ይሰማሉ። እኔ እንደዛ አይነቱ ነገር ሳይሆን ባለም ታሪክ ውስጥ በግጭት ውስጥ ያለፉ ኃይሎች ወደ ድርድር የሚመጡት ተፈጥሯቸውን ስለሚቀይሩ ወይም በጎ ፈቃድ ስለሚኖራቸው አይደለም ተገደው ነው የሚመጡ።
የሚገደዱ ባቸው ለኔ ሁለት ነገሮች አሉ ይመስለኛል። አንዱ የሚፈልጉትን ነገር በኃይል ማስፈጸም አንችልም ብለው ሲያምኑ ነው። በኃይል ያን ነገር የሚፈልጉትን ነገር መፈጸም አንችልም ከአቅማችን በላይ ነው። አክቹአሊ በዚሁ ብንቀጥል ኢቨን ራሳችንን ፕሪዘርቭ ለማድረግ አደጋ ላይ እንወድቃለን ብለው ሲያምኑ ነው አንዱ። በሁለተኛ ደረጃ ኮላተራል ዳሜጅ አለ የሚመጣ በጦርነት ውስጥ ኢቨን በኃይል እንኳን አሸንፋለሁ ብትል በምን ኮስት ነው? ምን ያህል የሰው ህይወት ጠፍቶ ነው? ምን ያህል ንብረት ወድሞ ነው? ምን ያህል ዲፕሎማቲክ ግንኙነትን በጣጥሰ ነው? ምናምን እነዚህ ነገሮች አሉ። እኔ እነዚህ ሁለት ነገሮች የተለያዩ የግጭት ውስጥ ያሉ ኃይሎችን ወደ ድርድር እንዲመጡ ያስገድዳሉ ብዬ አስባለሁ። እና ኢትዮጵያ ውስጥ ያለው ሁኔታ በአሁኑ ጊዜ የማይሆን እሱን ነው። ህወሓት ወያኔ አቅሙን ያውቃል ብዬ ነው የማስበው። በአሁኑ ጊዜ ህወሓት ወያኔ በኃይል የሚፈልገውን ነገር ማግኘት እንደማይችል በአሁኑ ሰዓት ያረጋገጠ ይመስለኛል። ትንሽም አሁን እኮ ወደ ቆቦም ተመልሶ ተመቶ ተመልሷል። ዊዝሮ አድግ ያለውም ይላል፣ ግን ዞሮ ዞሮ ግን ሊመጣ ስላልቻለ ነው፣ ወደ ገፍቶ ሊመጣ ስላልቻለ ነው። ሌላ ምንም ምክንያት የለውም። በሌሎችም ቦታዎች ተወትሮ የተያዘበት ሁኔታ አለ። ስለዚህ ለወደፊትም ደግሞ ህወሓት ወያኔ ላንድ ሎክድ የሆነ ድርጅት ነው። ከውጭ የፈለገውን ነገር ማስገባት አይችልም። የሰው ኃይል ሊኖረው ይችላል። ያም ቢሆን አት ሳም ፖይንት ህዝቡ መመረር እና እንትን ማለቱን ይጀምራል። በተለይ ግን ሎጂስቲክሱ አይሰራለትም። የጦር ኃይልም አይኖረውም፣ የጦር መሳሪያ አይኖረውም፣ አሚኒሽን አይኖረውም። ስለዚህ በኢኮኖሚ አቅሙ እየተሽመደመደ ነው የሚሄደው። እነዚህ ነገሮች ያለምንም ጥርጥር ጊዜ ባለፈ ቁጥር የህወሓት ወያኔ አቅሙ እየደቀቀ ነው የሚሄደው እና ይሄን ደግሞ ይረዳሉ፣ ያውቃሉ። የአሚኒሽን ዲፖቸው ዲፕሊት እያደረገ እንደሆነ የሚያዩት ነገር ይመስለኛል። እንደ ጥንቱ ታንክ የመሳሰሉ ነገር አያገኙም። ስለዚህ እነሱ አቅማቸው እስካሁን ድረስ የነበረው ነው፣ እሱም ደግሞ እየወደቀ ነው የሚሄደው። ስለዚህ አይ ቲንክ እኔ በዛ በኩል ለህወሓት ወያኔ በጦርነት በኃይል አስፈጽመዋለሁ የሚለው ነገር አይኖርም። ይህን ይረዳሉ ብዬ ነው የማስበው። በኢትዮጵያ መንግስት በኩል ደግሞ በአሁኑ ጊዜ ምናልባት ህወሓት ወያኔ ተዳክሟል፣ ስለዚህ ፊኒሽ ኦፍ ላድርገው በኃይል ላስወግደው ምናምን የሚል ነገር ሊኖር ይችላል። እንደዛ አይነት አስተሳሰብ ግን አት ዋት ኮስት፣ ኮላተራል ዳሜጁ ምንድን ነው? በተለይ በአሁኑ ጊዜ የትግራይ ህዝብና ህወሓት ወያኔ ባልተለያዩበት ጊዜ በተለያየ ሁኔታ ስናየው በጣም በህወሓት ወያኔ ስብከት የምንበለው በተለያዩ ምክንያቶች በተደረገ በጦርነቱ በተፈጠሩ አንዳንድ ችግሮች ቢሆን ህወሓት ወያኔ ጋር የመጣበቅ ነገር ስላለ የኢትዮጵያ መንግስት ያንን ነገር ላድርግ ቢል ኮስቱ ምን ያህል ነው? የአጭር ጊዜ ብቻ ሳይሆን ሎንግ ተርም ከትግራይ ህዝብ ጋር የሚኖረው እንትን ምን አይነት ሪሌሽንሽፕ ነው ከዛ በኋላ ስደቨሎፕ የሚያደርገው የሚለውን ነገር በማሰብ ከኮላተራል ዳሜጅ አንጻር ድርድሮ የተሻለ ነው ብሎ የሚያስብ ይመስለኛል። ወደኋላ ላይ እናየዋለን። በድርድሩ የሚኖሩ የሚነሱ አንኳር አንኳር ነገሮችን እሱ እንዴት ነው ሪዞልቭ ማድረግ የሚቻለውን የሚለውን ነገር የበኩላችን አስተያየት እንሰጣለን። ግን አትሊስት ኦቨርኦል ነባራዊ ሁኔታውን ሳይ ለድርድር የሚያመጣ ነገር ተፈጥሯል ብዬ ነው የማምነው። እንግዲህ የድርድሩ ሂደት እንዴት ይሄዳል ነው። ትንሽ ነገሮች እንትን ሊሉ ይችላሉ። አሁን ለምሳሌ ሎጂስቲክስ ተብሎ እንዲራዘም ተደርጓል እና በጣም ዴሊኬት የሆነ ሲቹዌሽን ነው ያለው ግን ወደ ድርድር ለማምጣት የሚያስችል ሁኔታዎች ተመቻችተዋል ብዬ ነው የማስበው። ስለዚህ ተስፋ አደርጋለሁኝ የትግራይም ህዝብ ብቻ ሳይሆን ጠቅላላ የኢትዮጵያ ህዝብ በአጠቃላይ ይህንን በሰላም እንዲፈታ ያስፈልጋል። ምክንያቱም ኦልሬዲ ሀገሪቱ ብዙ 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 ዋጋ ከፍላለች፣ ብዙ ዋጋ በሰው ኃይል ገና ተነግሮ ያልተለየለት ነገር አለ። ግን እሱ እንግዲህ በኋላ ባደረ ጊዜ የምናውቀው ነገር ይሆናል። ለጊዜው ግን ኢትዮጵያ ከዚህ በኋላ ብዙ የተራዘመ ጦርነት አፎርድ ማድረግ ትችላለች ብዬ አላስብም። ስለዚህ ድርድሩ መስራት አለበት ነው። ግን እድሉ ምን ያህል ነው? እሱም እንግዲህ ቆይተን የምናየው ነገር ነው። የድርድሩ ተጀምሯል። ሳውዝ አፍሪካ ነበር የታሰበው። ሳውዝ አፍሪካ ለምን እንደተመረጠ አላውቅም። እንግዲህ እዛ ጋ የአሁን የአፍሪካ ዩኒየን ቼርማንም የኮሚሽኑ ቼርም ምናምን እዛ አይደሉም ግን ሳውዝ አፍሪካ የተመረጠበት ምክንያት አላውቅም። ግን ምንም ችግር የለው፣ የትም ቦታ ሊሆን ይችላል። እንትሩ የስብሰባው ቼሩ እንደገባኝ ከሆነ ምንድን ነው ራምፎሳ ሲሪል ራምፎሳ የሚባል ነገር ነው፣ ወይም አይደ ነው ሙሳ ፋኪ ቼሩ የቼሩ አሁን ያለው የአፍሪካ ዩኒየን ኮሚሽን ቼሩ ሙሳ ፋኪ የሚባል ሰው ነው። የቻድ ፕራይም ሚኒስትር የነበረ ሰው ነው። እንግዲህ ኔጎሽተሮቹ አሉ፣ ኦባሳንጆ አለ፣ እንደገና ደግሞ አሁን ኬንያታ ተጨምሯል።
እንደገና ደግሞ አንድ የሳውዝ አፍሪካ የቀድሞ ዴፒቲ ፕሬዚዳንትም ይኖራል የሚል ነው። እንግዲህ እነዚህ ኔጎሽየተሮች በመሃል ሆነው ነገሮችን ፋሲሊቴት የሚያደርጉ እንደሆኑ ነው የተነገረው። ማይክ ሃመር የአሜሪካ ኢንቮይ ለቀንዱ ለአፍሪካ ቀንድ እሱም እንደሚኖር ነው። ከኤዩ ታዛቢ ይኖር አይኖር አይታወቅም። በአጠቃላይ ሎጂስቲክሱ በጥሩ ሁኔታ አይደለም ሃንድልድ የተደረገው። ሪሊ ሲጀመር ጀምሮ አላደለ እኔ እዛ ላይ ከፍተኛ ዴፊሽንሲ አለ እና አሁን እነ ኬንያታም ትንሽ ኦቨርስቴፕ ያደረገው ነገር አለ እንጂ እንደው አሄድ ኦፍ ታይም እንትን ቢደረግ ጥሩ ነበር የሚለው ነገር ኢት ሜክ ሴንስ። እኔ እንደውም የስብሰባው አዘጋጆች ህወሓት ወያኔንም የኢትዮጵያ መንግስትንም ሌሎችንም ኔጎሽየተሮችን ኢንፎርማሊ ቀድሞ አናግረው አዘጋጅተው ኢቭን አጀንዳዎች ላይ ተነጋግረው ምናምን ቢጠሯቸው ፎርማሊ ቢጠሯቸው ጥሩ ነበር እና ዝም ብሎ ፎርማሊ የሆነ ብቻ እንትን ጥሪ ከማድረግ። ስለዚህ ከሎጂስቲክስ አንጻር ትንሽ ችግር ያለበት ይመስለኛል። ምናልባት ኔክስት ታይም ኮሬክት ያደርጉታል ብዬ አስባለሁ። በኢትዮጵያ መንግስት በኩል አይ ቲንክ በኬንያ አሁን እዛ ኔጎሽየተር የሆነበት ምክንያት አይገባኝም። ይህ አይ ኖ አሜሪካኖች ኬንያ እንድትገባ ይፈልጋሉ፣ ህወሓት ወያኔ ኬንያ እንድትገባ ይፈልጋሉ። ኬንያ ደግሞ ስትሬንጅ በሆነ መንገድ የወሰደችው አቋም አለ። እኔ አሁን እንደሚገባኝ ከሆነ እዛ ኢስት አፍሪካ ውስጥ የዌስቱ ዳርሊንግ የመሆን ፍላጎት ይመስለኛል። በቃ አለ የዌስቱን እንትን መሆን እና ያ ያለ ይመስለኛል በተወሰነ ደረጃ። አይ ሜይ ቢ ሮንግ፣ ግን እሱን ነው የማየው። ሂስቶሪካሊም ብናይ ኬንያ አሁን በደርግ ጊዜ ታስታውሱ ከሆነ የደርግ መንግስት ከዌስቱ ጋር በተጣላበት ጊዜ ትልቅ ቤኔፊሻሪ የነበረችው ኬንያ ነች። ምክንያቱም ትላልቅ የዌስት ኢንተርናሽናል ኦርጋናይዜሽኖች ኢንቨስትመንቶች ምናምን ሁሉ ፍሎ ያደርጉት ወደ ኬንያ ነበር፣ አት ኤክስፔንስ ኦፍ ኢትዮጵያ ማለት ነው። አይ ዶንት ኖው የዛ አይነት ነገር ሪፒት ያደርጋል የሚልም ሀሳብ ይሁን አላውቅም። ወይም ኢትዮጵያ አሁን ሰላም ቢሆን በጣም ሱፐር ፓወር ትሆናለች እዛ ኤሪያ እና ብዙ እንትኖችን ትወስዳለች የሚል ነገር ይኖር፣ ኮምፒቲሽን ይኖር፣ የፓወር ስትራግል ነገር አላውቅም። ግን ስትሬንጅ የሆነ ሚና እየተጫወተች ነው። አይ ቲንክ ኬንያታም አሁን ኢቨን አንዱ የሚለው ነገር ሴሴሽን ኦፍ ሆስቲሊቲ ሳይኖር ምናምን የሚለው ነገር አለ። ይሄ ራሱ የውይይቱ አጀንዳ የሚሆን ነገር ነው። እንዴት አድርገን ነው ሰሲድ የምናደርገው እንትኑን ውጊያውን የምናውቀው እንዴት አድርገን ነው የሚለው ነገር ፓርት ኦፍ ዘ ኮንቨርሴሽን መሆን ሲገባው አሄድ ኦፍ እንትን ሄዶ ትንሽ የህወሓት ወያኔን እንትን ዝም ብሎ እንትን የሚያራግብ ይመስላል። እና ኢሹ ነው። ግን ኔጎሽሽን እንደዛ ነው። ኦባሳንጆን እነሱ ደግሞ ህወሓት ወያኔዎች አይፈልጉም። ይህን ደግሞ ሶፋር ኦባሳንጆ በኢትዮጵያ መንግስት በኩል ጥሩ ኔጎሽተር ነው ተብሎ ይታሰባል። ስለዚህ ግን ኔጎሽሽን እንደዚህ ነው ኔቸሩ። ያንንም ይሄን የሚደግፍ ይኖራል። አዘ ኤንድ ኦፍ ዘ ደይ አይ ቲንክ ኢትዮጵያ ቁርጥ ያለ አቋሟን ይዛ ነው የምትቀርበው። አይ ቲንክ ለድርድሩ ፈቃደኝነቷን ገልጸዋለች። የኢትዮጵያ መንግስት ይሄ ነገር መቀጠል አለበት ብዬ ነው የማስበው። ኤንድ አይ ሆፕ ህወሓት ወያኔም ወዶም ሳይሆን ተገዶ ወደዚህ ድርድር የሚመጣ ይመስለኛል። ስለዚህ የተወሰኑ ኢሹዎች አሉ፣ ቴክኒካል የሆኑ ችግሮችን ማስወገድ ያስፈልጋቸዋል። ተስፋም አደርገው እንደገና ሪስኬጁል ሲሆን ይሄ የመጀመሪያው ውይይት ይደረጋል። ሲምፕሊ ቢኮዝ ሁለቱም ሳይድ እንፈልገዋለን ብለዋል። ይህ ህወሓት ወያኔ ጋራንተር እፈልጋለሁ ምናምን ምናምን ያለው ነገር አለ። ምን እንደሆነ እኔ አይገባኝም። ምን አይነት ጋራንተር? ድንገት የኢትዮጵያ መንግስት እንዳይዘን ወይ ምናምን ለማለት ነው? አይገባኝም። ግን እሱም ከሆነ ደግሞ እኔ እንደዛ አይነት ደረጃ የመንደር ነገር የማድረግ ነገር ይመስለኛል። አሁን እነሱ የሆኑ ኔጎሽየተሮች ውጭ ሲወጡ እንዳይጠለፉ ምናምን የመስጋት ነገር ከሆነ ዳስ ቨሪ ቻይልድሽ ነኝ። ይልቁን ግን ምንድነው ሌሎች ሲስፋየር ቢደረግ አሁን የውጊያው ማቆም ቢኖር ጋራንቲው ምንድን ነው ምናምን የሚባሉት ነገሮች እነሱ የኔጎሽሽኑ ፓርት ነው የሚሆኑት ብዬ ነው የማስበው። ስለዚህ የተወሰኑ ኢንኮንቪኒየንሶች አሉ በሁለቱም ሳይድ፣ ግን እነዚህ ነገሮች መወጣት የማይቻሉ ናቸው ብዬ አላስብም። ስለዚህ አይ ቲንክ ድርድሩ መጀመር አለበት አስፈላጊ ስለሆነ ብዬ ነው የማስበው። ተስፋ የማደርገው አትሊስት ተሞክሮ ተሂዶ መታየት አለበት ብዬ ነው የማስበው። ታምራት መልካም። ዶክተር ሽፈራው የመጀመሪያ ባነሳው ጥያቄ ላይ የዚህ በሰላም ድርድር ይሄ ጦርነት በሰላም ድርድር የማለቅ እድሉን በሚመለከት ሁለታችሁ ያንጸባረቃችሁት ሀሳብ ትንሽ የምትስማሙባቸው በርካታ ሀሳቦች አሉ፣ ግን የተወሰነ ተስፋውን በሚመለከት እንግዲህ ዶክተር ዘላለም ያለው ስቲል በተለይ በህወሓትና የህወሓት ዋና ደጋፊዎች በሆኑት ይህንን ጦርነት እናሸንፋለን የሚል እምነት እንዳላቸውን ያንጸባረቀው፣ በአንተ በኩል ደግሞ አይ ቲንክ ህወሓት እዛ ይህን ጦርነት
በአሸናፊነት ሊወጣው እንደማይችል እዛ መረዳት ላይ ደርሷል የሚል አስተሳሰብ እንዳንጸባረክ ይሰማኛል። አንድ እንደው ተከታይ ጥያቄ አጥር አድርገህ እንድትመልስልኝ አንተ ተጨማሪ ጥያቄ ላንሳና ወደሚቀጥለው ጥያቄ አልፋለሁ። እንግዲህ የህወሓት መሪዎች በተለያየ አጋጣሚ ሲናገሩን ሰማለን። የዶክተር ጻድቃንም አንድ ሄሪቴጅ ፋውንዴሽን ጋር ያደረገውንም ውይይት ለመከታተል ሞክሬያለሁ። በተለያየ ጊዜ ፕሮፓጋንዳ ሊሆን ይችላል፣ ለደጋፊዎቻቸው ለማበረታታት ሊሆን ይችላሉ የሚገልጿቸው ነገሮች አሉ። አሁን አንተ እንደጠቀስከው ህወሓት ላንድ ሎክድ ሆኗል። ምንም መሳሪያ የሚያገኝበት ሁኔታ የለም፣ የታጠረ ነገር ነው ያለው የሚል ነገር ነው ያንጸባረከው። ነገር ግን እነሱ አንድም ያንጸባረቁት ሀሳብ አለ። ከዚህ በፊት በደርግ ጊዜ የነበራቸውንም የጦርነት ታሪክ እሱን ታሳቢ ማድረግ ነው፣ ስንቃቸውን ከራሳቸው ትጥቃቸውን ግን ከጠላታቸው በማድረግ ወይም ደግሞ በቀላሉ በመማረክ ይህንን ጦርነት እንወጣዋለን የሚል ሀሳብ ሲያንጸባርቁ ይሰማል። እና አንተ በተለይ ካልከው መረዳት እዛ የግንዛቤ ደረጃ ደርሰዋል ከሚለው ጋር ትንሽ እነሱ የሚያንጸባርቁት ሀሳብ ለፕሮፓጋንዳም ሊሆን ይችላል። የእሱ አይነት ነገር ሲናገሩ የዛን አይነት እብሪት ነገር ሲያንጸባርቁ ይታያል። እና እንደው አጠር አድርገህ እሱ ላይ ያለህ ስሜት ምንድን ነው? ከፕሮፓጋንዳ ያለፍ አይደለም ኦር ሪሊ እነዚህ ሰዎች የአመለካከት ለውጥ አላመጡ? እስኪ እሱ ላይ ያለህ አስተሳሰብ ምንድን ነው ዶክተር ሽፈራው? እሱ ላይ ልጨምርለት አንድ ጥያቄ የምል ለዶክተር ሽፈራው አብሮ እንዲመልሰው ጥያቄን በጥያቄ ውይይት አይነት እንዲሆን እንዴት አየው? የስ በኢቭን በህወሓት በኩል አንዳንድ ሲገልጹት አሁን ባለበት ሁኔታ ላይ አቅሙ ማሸነፍ አንችልም ብለው ሊገምቱ ይችላሉ። ነገር ግን ለማጥቀስ የፈለኩት የዳያስፖራው በተለይ ከውጭ ያለው እንትን ግን አይታ እንደሆነ አሁንም ቢሆን እንደውም በጦርነት ማሸነፉን ነው ግፊት የሚያደርጉት። እና ከዛም አንጻር አይተኸዋል ወይ ለማለት ነው። ነው ልክ ነው። አይ ቲንክ ፕሮፓጋንዳ እኮ አለ። እኔ ፕሮፓጋንዳው እናውቃለን። በመሰረቱ የኢትዮጵያ መንግስት ያኔ ከእንትን ሲያፈገፍግም እኮ ያለው የሰጠው ምክንያት ነበር። እንደዛ መደረግ አለበት። የሚደግፉ እንትኖች አሉ፣ ከጀርባ ያሉ አሉ። ዝም ብለህ እንደው አልቆልኛል በቃ ምናምን አትልም፣ እና የተወሰነ ነገር ትናገራለህ። በተለይ ቲፒኤልኤፍ የታወቀ ነው፣ ማስተር ኦፍ ፕሮፓጋንዳ ነው። ፕሮፓጋንዳ መርጨት ይወዳል፣ እናውቃለን። እስካሁንም በተለያየ ሁኔታ የተሳካለን ነገር አለ። እንደገና ደግሞ የሚደግፉትንም ይዞ መቆየት ይፈልጋል፣ ያለችውን ጊዜ ማራዘም ይፈልጋል። ስለዚህ እኔ ፕሮፓጋንዳው እኔ አይደንቀኝም። በተወሰነ ደረጃ የኢትዮጵያ መንግስት ሲያደርገው አይተናል፣ ኢን ዘ ፓስት ማለት ነው። ሪያሊቲው የተለየ ሆኖ መንግስት ግን የሚናገረው ነገር ደግሞ የተለየ እንደነበረ አይተናል። አሁን ባለው ሁኔታ ግን እኔ ጀስት ሎጂኩን ነው የማየው። አንለስ ህወሓት ወያኔ ትግራይ ውስጥ የመሳሪያ ፋብሪካ እንግዲህ ባለፈው 30 ዓመት ሀገሪቱን ሲገዛ የሆነ አንደርግራውንድ የመሳሪያ ፋብሪካ ፈጥሮ መሳሪያ እያመረተ ካልሆነ በቀር ታንክ እያመረተ ካልሆነ በቀር አሚኒሽን እያመረተ ካልሆነ በስተቀር ጦርነቱ በሄደ ቁጥር አንድ ወቅት እየሰበሰበው ነገር እያለቀ መሄድ አለበት። በቃ ያልቃል። አንዱ እሱ ነው። አሁን ቀጥሎ ምንድን ነው? እንማርካለን የሚለው ነገር ነው። እንማርካለን የሚለው ነገር ደግሞ አይሰራም። ካሁን በኋላ የኢትዮጵያ ሰራዊትም የበለጠ ጥንቃቄ አድርጓል። በጣም በጣም ኮሽስሊ ነው እንትን የሚለው። ሞክረውታል እኮ ወደ ቆቦ መጥተው ነበር፣ ምንም ነገር ማግኘት አልቻሉም። በሌላም ሳይድ በኩል አንድ ቦታ እዚህ እንደዚህ ነገር ማድረክን ሲሉ አታያቸው። ግን ይሄን ያህል ሰው እንትን አድርገናል፣ ከኮሚሽን ውጭ አድርገናል ምናምን ይላሉ። እሱም መረጋገጥ ያለብን ነው። ግን የእነሱ ትልቁ ችግር የመሳሪያ ችግር ነው የሚሆነው። የሰው ኃይል ችግር ይሆናል ብዬ አላስብም። ዳውን ዘ ሮድ የሰው ኃይልም ችግር ሊኖር ይችላል። የትግራይ እናቶች ልጃችንን አንሰጥም ሊሉ ይችላሉ። ግን አዲስ ፖይንት በቂ የሆነ እንኳ ወጣት ያገኛሉ ቢባል የሚያስታጥቁት ግን ኃይል የለም። ባለፈው ጊዜ ጀሌውን እየመሩ ያው ስንማርክ ትታገኛለህ እያሉ ነበር ያመጡት። አይ ዶንት ቲንክ ይሄ ነገር አሁን ሪፒት እያደረገ አይደለም። እነዛ ወጣቶች ተማርከው ነው የቀሩት። ስለዚህ ያለፈው ነገር ይደገማል ብዬ እኔ አላስብም። ህወሓት ወያኔ ሌላው ነገር የውጭ እኮ አውት ኦፍ ተች ነው። አንደኛ ነገር የራሱ የሆነም እንትን አለው፣ ዳይናሚክስ አለ። ውጭ አለ የምንኖር ሰዎች ኢን ጀነራል ደፍነትሊ የቲፒኤልኤፍ ደጋፊዎች ደግሞ እና ላለማፈር የጀስ ፌስ ሴቪንግ አይነት ነገር አሁንም አለን ብሎ ብራቫዶ ነገር አለች። ሪያሊቲውን ግን የሚያውቁት እነ ጌታቸው ረዳ እነ ደብረ ጽዮን ምናምን እነሱ ግን ያውቁታል ሪያሊቲው ያላቸው ኃይል ምን እንደሆነ። አሁን ደግሞ ማይንድ ወደ በጋ እየሄድን ነው።
ባለፈው ትልቅ ጌን ያደረጉት በክረምት ወቅት ነበር። ምክንያቱም መንግስት ድሮን አውሮፕላን ምናምን መጠቀም አይችልም ነበር። ከዚህ በኋላ ያለው ጊዜ ደግሞ የበጋ ጊዜ ነው። ስለዚህ እኔ ህወሓት ወያኔ ከአሁን በኋላ ኢቨን በጦርነት እሺ አሸንፋለሁ የሚለው ምንድን ነው? አሸንፋለሁ ሲል አዲስ አበባ ተመልሼ እመጣለሁ ለማለት ነው ወይስ በወልቃይት በኩል ሰብሬ ሱዳን ጋር አገናኛለሁ ነው? ኢቨን እኮ እነዚህ ነገሮች እንደማይሆኑ ኦልሬዲ ፕሩቭድ ሆኗል። ስለዚህ እኔ እስከሚገባኝ ድረስ ህወሓት ወያኔ ኮንቴይንድ ነው። ከዚህ በኋላ የሚሄዱ ወደ ሰልፍ ፕሪዘርቬሽን ነው ብዬ ነው የማስበው። ራሳቸውን ፕሪዘርቭ ወደ ማድረግ የሚቻለውን ያህል ፕሪዘርቭ ወደ ማድረግ ነው ብዬ ነው የሚሄደው። እንደዛ ነው የምገምተው። እና እንግዲህ እንዳልኩ ግን ይሄ ደግሞ ለኢትዮጵያ መንግስት ደግሞ ኦኬ፣ እንደዛ ከሆነ ሌት ሚ ጎ ኤንድ ፊኒሽ ዘም ኦፍ የሚል ነገር ሊኖር ይችላል። በደርግ ጊዜ ሻቢያ ጋር በተደረገ ጦርነት እንደዛ አይነት አስተሳሰብ ነበረ። እኔ እንደሱም አይነቱ አስተሳሰብ ጥሩ ነው ብዬ አላስብም። እና ይልቅ ወደኋላ እንመጣበታለን፣ አንደር ዋት ኮንዲሽን ነው ስምምነት የሚኖረው የሚለውን ነገር ግን አይ ቲንክ ድርድሩ ያስፈልጋል። ምክንያቱም ህወሓት ወያኔ አት ዲስ ፖይንት በጦርነት የምፈልገውን አላማ አሳካለሁ የሚል እምነት አለው ብዬ አላምን። አት ዲስ ፖይንት የእኔ እምነት እንደዛ ነው። መልካም። አይ ቲንክ አንተ እንዳሰብከው እንዳልከው እንዲሆን ነው እና በምኞት ደረጃ እና እዛን አይነት ግንዛቤ ላይ ከተደረሰ እና ይህንን ነገር በሰላማዊ መንገድ ለመቋጨት ፍላጎቱ ካለና ከዚህ በኋላ ሊደርስ የሚችለውን ጥፋት በትግራይ ወጣቶች፣ በትግራይ ህዝብ፣ በሌላው ማህበረሰብ ላይ ሊደርስ የሚችለውን ጥፋት ማዳን ከተቻለ እኔ በጎ እርምጃ አድርጌ ነው ፐርሰናሊ የምወስደው። በእርግጥ ዶክተር ዘላለም እንዳለው የሚያጠራጥሩ በርካታ ጉዳዮች አሉ፣ ግን አይ ቲንክ በዚሁ መልኩ ይህንን ጥያቄ እንለፈው እና ወደሚቀጥለው እንለፍ። ዶክተር ዘላለም አንድ ጥያቄ አንስቼ ነበር። ይሄ የድርድሩን ቦታ አደራዳሪዎቹን በሚመለከት ምን ማለት ይቻላል የሚለው ላይ ዶክተር ሽፈራው የራሱን እይታ አካፍሎናል። ሰዓት ትንሽ ገፋ ስላለ ያንተን እይታ እንደው በአጠቃላይ በዛ ሂደት ውስጥ የሚሳተፉት ሰዎች በሚመለከት ሊኖራቸው የሚችለውንም ተጽዕኖ በሚመለከት የምትጨምረው ነገር ካለ ወይም የተለየ ሀሳብ ካለ እሱን ልታንጸባርቅ ትችላለህ። ከዛ በማስከተል ግን እንደው ይሄ ድርድር እንግዲህ ለጊዜው ተራዝሟል ይደረጋል የሚል የተወሰነም ቢሆን ተስፋ አለ። በዚህ የድርድር ሂደት ላይ ሊነሱ የሚችሉ ዋና ዋና ጉዳዮች ምን መስለው ይሰማዋል? እስኪ እሱ ላይ ያለህን አስተያየት ስጣል። በጣም ጥሩ። በተለይ በአደራዳሪዎቹ ተጽዕኖ መፍጠር ላይ በምናምን ላይ በዶክተር ሽፈራው በተለይ በኦሉሴጎን ኦባሳንጆ እና በኡሁሩ ኬንያታ ጋር በተያያዘ የመለሰው ነው ለእኔ የሚስማማኝ እና በዛ በኩል ብዙ የምጨምረው ነገር የለኝም። ነገር ግን ከዛ ውስጥ ሌላ ቫሪየብል አለ፣ ሌላ በዛ ኢኩዌሽን ውስጥ አይ ቲንክ የአሜሪካ ተጽዕኖ መታየት አለበት እና እኔ ማይክ ታይሰን ማነው ማይክ ሃመርን ስንመለከት ምናልባት ጥሩ የሆነ ነገር እንቅስቃሴ ሲያደርግ ታያለህ፣ ብዙ ሸትል እያደረገ እንትን ያደርጋል። ነገር ግን የአሜሪካን ኢንተረስት ምንድን ነው? ለምሳሌ የታዛቢነት አሁንም በታዛቢነት ደረጃ ነው ያለው ወይስ ዋናው በኋላ በኩል ሆኖ ይሄንን ሁሉ ራሱ ይሄንን ስምምነትም ይህንንም ሽምግልና እየመራች ያለችው አሜሪካ ናት ወይ ማለት ይቻላል? ለምን አይተን እንደሆነ ማይክ ሃመር መጀመሪያ ደቡብ አፍሪካ፣ ከዛ መጀመሪያ ኬንያ፣ ከዛ ደቡብ አፍሪካ፣ ከዛ ደግሞ አሁን ወደ ኢትዮጵያ ይመጣል እና እነዚህ ቦታዎች ናቸው ደቡብ አፍሪካ ውይይቱ የሚካሄድበት ቦታ የተወሰነው ነው። ኬንያ ኡሁሩ ኬንያታ አለ። ከዛ ጋር ተያይዞ አሁን አልፈልግም ማነው ነው እነዚህ ነገሮች ስላልተመቸኝ አግሪ ያለው ራሴን ለጊዜው ምናምን ያለው ነገር ከራሱ ከማይክ ሃመር ጋር ከተገናኘ በኋላም ነው ተብሎ የሚባል ነገር አለ እና በኋላ በኩል እኔ አሜሪካ የምታደርገው ነገር እና ከበፊት ጀምሮ ጦርነቱ ከተጀመረ ጊዜ ጀምሮ ኦልሞስት ወደ ህወሓት ያደላ አይነት ድርጊቶችን የምትፈጽማቸው ብዙ ነገሮችም የታዩ ስለሆነ እና አሁንም ራሱ ኢቨን ስምምነቱ ቢያልቅ እንኳን ህወሓትን ከመጥፋት የማዳን ከዛም በኋላ በኢትዮጵያ ፖለቲካ ውስጥ ትልቅ ተጽዕኖ ኖሮት እንዲቆይ የመፈለግ ነገር ያላት መሆኑ በብዙ ነገሮች እየታየ ስለሆነ የማይክ ሃመርም በዚህ በታዛቢ ነው ማይክ ሃመር የሚሆን ሌላ የአሜሪካ ታዛቢ የሚኖር በዚህ በሚኖረው ስምምነት ውስጥ ትልቅ ተጽዕኖ ይኖረዋል ብዬ ነው የምገምተው። ስለዚህ የኢትዮጵያ ከመጀመሪያው ጀምሮ የያዘችው አቋም በተለይ የዚህን የአፍሪካን ችግር በአፍሪካ የመፈጸም የማሳካት ወይም ደግሞ የመፍታት ነገር
أتنكرا موسن نبو على لاي ممت أبت نجر لاي مليون شارين كتلو موايا أجندا وشون مهنا اللي باتشو مليوس لاي يمليه تكشون بزوم على فيش لالو I think undo أسفل لاي نجر مليونو نزي يتازاب يوشون رول سكوبو من على بات المسالي المني هلو ينسو زا ويت لاي زا سممنت لاي مليون راتشون يسرع درشا كذا بترفا بموسن درجة حسب مستطيع تلالوه من الوقت لوجيستيكسو من عمون الناسو ميتولي مثلا يعني نواني ورانا ذا نجم مثلا كونا يعني مو تلسونه فترة عندما تاقوت فاينانسو نو ليلاون نگر هلو نو غنزب هلو نگر مقزاتي تلال ميبال نگر على سلازي تيوبيا بزاو كل تنقاكي مادرق يال لباتي مثلا يعني السنو لما لتن تلقو تزان تلي كأجندا وچون بتملكة تغن اني مالت تنساتي ميقى باچو كهونا غن እኔ ዋናው ለምሳሌ የውይይቱ መንሳት ጉዳይ አይመስለኝም ያ ከሆነ ይታወቃል በውይይቱ ላይ በዚህ በስምነቱ ላይ የሚነሱ ጉዳዮች ይታወቃሉ ለትልልቆቹ ድጋ ጉዳዮች የወልቃይት ጠገዴ ጉዳይ ነው እንደውም ህዋት ከሱ መጀመሪያ ጊዜ መፍትሄ ካላገኘው ከተሰጠበት ወደ ውይይቱ አልመጣም ሲል ከርሞ ነበር ለረጅም ጊዜ አሁን እሱንም ትቶ ነው እንግዲህ ወደዚህ እንትን ያደረገው ግን በኋላ መጀመሪያ ላይ የሚነሳ ነገር ሊሆን ይችላል ብዬ ነው የምገምተው በኢትዮጵያ በኩል ደግሞ ህዋት የትግራይ መከላከያ ጦር የቲዲኤፍ ብሎ ያለው ነገር ጦሩን እንዲፈታ የመጀመሪያ ጥያቄ የሚሆን ይመስለኛል ህዋት የሚቀጥልም ከሆነ ጦሩን ፈቶ በሰላም መንገድ ሊምጣ የሚል ነገር ሊሆን ይችላል የሚል ነው ግን እኔ ከዛ በፊት አይ ቲንክ በዚህ አሁን መጀመሪያ ነገር የዝግጅት ነው የሚመስለኝና ወደዛ ከመሄዱ በፊት መጀመሪያ ላይ መሰራት የሚገባቸው ዝግጅቶች ናቸው የመነሳት የሚገባቸው ጉዳዮች ነው ማለትና ከዩ ኖ ራሱ በ ዩ ኖ ይሄ ማ ትሪሲካድ በአፍሪካ በኤዩ በአፍሪካ ንድጅት ሲጠራ ምናልባት ለህዝብ ፓብሊክ ሊያሳወቀው ነገር ላይኖር ይችላል ብዬ ነው መገምተው ለምን ጥሪው ብቻ ደብዳቤው ብቻ ነው ህዝቡ ያየው ግን በውስጡ ግን አይ ቲንክ አንዳንድ ነገሮችን መዘጋጀት ያለባቸው ይመስለኛል ለምሳሌ ያለ የዚህ የስምምነት ሂደቱ ዋና መርሆ ምንድነው እነዚህ አይነት ነገሮች መርሆዎቹን ከዛ የራሱ የውይይቱ ማዕቀፍ ምን አይነት ፍሬምወርክ ነው መከተል ያለብን ብሎ መባል ያለበት ይመስለኛል ከዛ ደግሞ ይሄ ውይይት ስኮፑ ምን ያህል ነው ድረስ ነው ሊሸፍን የሚችለው ለምሳሌ እስከ መጨረሻው ድረስ ስምምነቱን አድርጎ ከዛ ወዲህ ኢምፕሊመንቴሽኑ ነው በስምምነቱ ላይ የተስማሙበትን ሁለቱንም ወገኖች የተስማሙበትን እስከ ማስፈጸም ድረስ እስከ መከታተል ድረስ ነው ወይ ያ ከሆነ አንዳንድ ነገሮች ይታወቃሉ ከዚህ ፍት እነዚህ አይነት በጣም የማይተማመኑ ኃይሎች ባሉበት ሁኔታ ላይ ሁለቱም ከተስማሙ ኢቨን ያንን ታዛቢ ሆኖ እንዲፈጸም ሁሉ የማድረግ ነገርን የሚደረግበትም ሁኔታም አለ እሱ ድረስ ነው ወይ የሚሄደው ከዛ ደግሞ አጀንዳዎቹ ከዛ ወዲያ የውይይቱ አጀንዳዎች ሴት አፕ ማድረግ አለበት እሱ እንግዲህ ብዙ ጊዜም የሚወስድ ነው እነዚህ ጨካተቱ እነዚህ አይካተቱም ነው እነዚህ አይሆኑም የዛን ጊዜ ነው ቅድም ያልኳቸው ነገሮች በዚህ በትግራይ በኩል ይቀርቡ የሚችሉ ነገሮች ይታወቃሉ በህዋት በኩል በኢትዮጵያ መንግስት በኩልም የሚቀርቡት ነገሮች ይታወቃሉ በተለይ እዚህ የወልቃይት ጠገዴ ጉዳይ በዛው ውይይት ላይ ከመጀመሪያው ከተነሳ ከመጀመሪያውኑ ህዋት ወደ ምዕራብ ትግራይ ይምጣ ነው የሚለው አሜሪካም ያንን ነው የምደግፈው ስለዚህ መንግስት ደግሞ በፍጹም ኢትዮጵያ ደግሞ ያንን ከሰጠች ኦልሞስት የኢትዮጵያ የኢትዮጵያ መጥፊያ መጀመሪያ ነው የሚባለው because ከዚህ በፊት ህዋት ያሸነፈው በዛ በኩል በነበረው ቀዳዳ የግብፅም የሱዳንም ሌሎችም ኃይሎች የሚያስፈልገውን ነገር ሁሉ እየረዱት ባለበት ሁኔታ ነው በዚህኛው ሁኔታ ግብፅ ጠቅላላ አባይ ግድብም ሄዳ ስተት ብላ ማትገባበት ምንም ምክንያት የለም ያ መንገድ ከተከፈተ ስለዚህ እሱ ላይ ጥንቃቄ መደረግ አለበት ምናልባት እሱ መወያየር ሲሆናል ወይ አይሆንም ወይ ብቻ በአጠቃላይ አጀንዳዎች ሴት አፕ መደረግ ያለባቸው ይመስለኛል ሌላው የኮንፊደንት ቢልዲንግ ሜጀር መሰም ይሄ ነው ይሄ በመሃላቸው የመተማመን እንዲኖር የሚያስፈልጉ እርምጃዎች በሁለቱም በኩል ቅድሚያ መወሰድ ያለባቸው ነገሮች ናቸው ይኖራሉ እነዛን መወሰን ያስፈልግ ይሆናል ብዬ ነው የምገምተው ለምን እነዚህ በሁለቱም በኩል ጥርጣሬ የሚታይበት ዋናው ምክንያት ከዚህ በፊት በነበራቸው ታሪክ በተለይ በህዋት በኩል የነበረውን ታሪክ እና ምናምን ነው እነሱም ደግሞ የኢትዮጵያ መንግስት ከርቶናል ነው የሚለው አሁን በቀደም ታ ጀነራል ጻድቃን እንኳን ሁለት ሶስት ጊዜ በሚስተር ከተነጋገርን በኋላ
يجب أن نسكرتون على الميروس. نا علامة تماما ولا سلذ يعني لما سوقد confident building measure ويمدمو هي يمت تماما يا متماما إن لما جنبات يمدرجو أرمي جاوج ما بولتون بكل ما درج على باتشي مثلاً يعني بيتو بيع بكل من على بات نسوي متأيي كوت هي من دناو مثلاً تايو هنو أقل لو تشوف بالك يعني بان نقدر يهونا من على بات بنسوي بكل ده ما طورات شو مفتاحهم يهون يشلا anyway سند على هنا معلنا خذا لوجيستيكس من بتملكته عندنا نقدر نشوف مزجاج يتعلب باتشي مثلاً يعني إسكا هوات متماماً يعني ناقين يتبقى منقص ممنقلة سنيدا عصرو عوض دان موينو واندو I think بقلس المياسايا سلازين نزان نزان يلوش نقرو تشن متماماً يعني مصاية المياس فلقي مسلين يعني يشم قايو تشن terms of reference يسرا درشا I think مزاقاية تيالباتي مسلين يعني يشم قايو تشولاي لم ساري قلم راسو طوارة دوش يه power طوارة دوش قلم موانان موانو شم قاي موانو يلوشو تواباري شم قايو تشن نمان ناجا የነሱ የድርሻ አለ ፓወራቸው ምናምናቸው እንትን ማለት አለበት ያለዛ በኋላ ላይ እንትን እንዳይ የታዛቢዎቹ የሥራ ድርሻ በጣም አስፈልጊ ነው ነው ማለት ነው። ምክንያቱም በተለይ ደግሞ ያለም አቀፍ ማህበረሰቡ ውስጥ በተለይ ሀያላን ሀገሮች አሜሪካ አውሮፓ ካሁኑ በኢትዮጵያ ላይ ነው ግፊት የሚያደርጉት ያሉት እዛ ሲቀመጡስ ምንድነው የሚያደርጉት? ስለዚህ ያንን ጥንቃቄ በተደረገበት ሁኔታ እንትን ማለት ያስፈልጋል። የዓለም አቀፍ ድርጅቶቹ ራሱ የተባበሩት መንግስታት ድርጅት ይልሽሉች ተዋርስ መንግስታት ድርጅት ይሄን ለምሳሌ ኢንዳይሬክትሊ ብዙ ነገሮችን ያደረገ ነው የሚባለው ማለት የተረጋገጠ ነገር ባይኖርም መሳሪያ ሁሉ ማስቀመጥ ደረጃ በርዳታ ስም የሚሆን ነገር አለ። እነዛ ነገሮች ሁሉ ኮዲሁ ማስቀመጥ ያስፈልጋል። በዛ በኩል ያለውን ማጥራት ያስፈልጋል። በመጨረሻ የዓለም አቀፍ ማህበረሰቡ ተሳትፎ በሚመለከት ተጽዕኖ በሚመለከት እንዴት ነው በዚህ ስምነት ላይም በተለይ የግብጽን ተጽዕኖ የነሱዳንን ተጽዕኖ even in America and that's known to lemadreg እዛስ ምንነት ላይ ኮዲሁ መጀመሪያ ላይ ፍሬምወርክ ውስጥ መቀመጥ ያለበት መስለኛል። እነዚህ ነገሮች ካልተሰሩ በስተቀር ነገሩ ዝም ብሎ ድብልቅ ያለ ነገር ነው የሚሆነው። ከተጀምሮ የሚያልቅ ሳይሳካ የሚያልቅ ነው መስለም ይታየኝ። እኔ እንደው አካሄድ ደረጃ እነዚህ ይሆናሉ። ከዛ በኋላ ነው አጀንዳ መረጣው ላይ ነው ሌሎች ጉዳዮች በተለይ የመወያ ዋናው ጉዳዮች መነሳት ያለባቸው ብዬ ነው። አመሰግናለሁ ዶክተር ዘላለም ሰዓታችን እየገፋ ነው ፈጣፈጠን ብለን እንወያያለን። እንግዲህ ቅድም ምን አይነት ጉዳዮች እናሳሉ በየባነሳው ጥያቄ ላይ ዶክተር ዘላለም በአብዛኛው ከፕሮሰስ ጋር የተገናኙ ሁኔታዎችን ነው ያነሳው። ማቀፉ ምን መሆን አለበት ስኮፑ እና ሌሎች ደግሞ ውይይቱን ለማድረግ የሚያስፈልጉ ቅድመ ሁኔታዎች እነሱ መቀመጥ አለባቸው የሚል ሐሳብ ነው ያንጸባረቀው። ዶክተር ሽፈራው እሱ ጋር አጠራ አድርገህ በአጠቃላይ በድርድሩን በሚመለከት ምን አይነት ጉዳዮች እናሳሉ የሚለው ላይ እሱ ላይ የምትጨምረው ነገር ካለ ድኑን ሰጣለሁ። ከዛ በማስከተል ግን እንግዲህ እነዚህ ተደራዳሪ ወገኖች መንግስትና ህዋት ይዟቸው የሚቀርቡ አጀንዳዎች ግቦች አሉ። እነዚህ ሊያሳኳቸው በዛ የድርድር ሂደት ውስጥ ሊያሳኳቸው የሚፈልጉት ግቦች ምንድናቸው? እነሱ ምን ሊሆኑ ይችላሉ የሚለውን እሱ ላይ ያለህን አስተያየትና እነዚህ በድርድሩ ዋና ተሳታፊዎች የኢትዮጵያ መንግስትና እንዲሁዋት በኩል የሚቀርቡት የድርድር ግቦች በድርድር ሂደት ውስጥ ለመቀራረብ ያላቸውስ ተስፋ ምን መስሎ ይታያል? እነሱን እንሸፍን ዶክተር ሽፈራው። እሺ አመሰግናለሁ። yes ፈጠን ብዬ በጀመሪያ አይ ቲንክ ህዋት ነው ዌስቱ ያለው ግንኙነት አይ ቲንክ ቅድም ዶክተር ዘላለም ማይክ ሃመርን የአሜሪካን ኢንቮይ ማንሳቱ ጥሩ ነው። አይ ቲንክ ጥሩ ቬሪያብል ነው እሱም አሜሪካ ምንድነው መታሰበው ብሎ ማሰብም ኢቭን የአውሮፓ ዩኒየን ጥሩ ነው አስፈላጊ ነው ነገር ነው። ግን አንድ ነገር ለማለት በነገራችን ላይ እኔ አሁን ኦብዘርቭ ሳደርገው በተለይ ሚዲያ ከቨሬጁን ሳየው የተቀየረ ነገር እንዳለ ልብናለሁ። ለምሳሌ አንድ ወቅት የተለያዩ እንትኖች የትግራይ መንግስት እና የኢትዮጵያ መንግስት ይያሉ ሁሉ የሚናገሩበት ሁኔታ ነበር እና አስተውሳለን እንደው አይ ቲንክ ኢቭን ዩኤን ውስጥ አንድ አይነት ላንጉጅ የመጠቀምና ኢትዮጵያም እንደው ኮምፕሌን ያደረገችበት ሁኔታ ነበር። ኢቭን የትግራይ ክልላዊ መንግስት ማለቱን ትተው የትግራይ መንግስት ራሱ አሁን ቲፒኤልኤፍም ሲጽፍ ሲመለስ የትግራይ መንግስት ይያለ ነው የሚጽፈው። ግን ጋዜጦቹን ግን ብናይ ሬብል ወደሚል ሬዲዮስ እንዳረጋቸው አሁን እኔ አልጀዚራ ሮይተርስ ሌሎችን ብንመለከት
I think ህዋት ወያኔን መልሶ በሰሜን በኩል ያሉ rebels ጋ የኢትዮጵያ መንግስት ይያሉ ነውና I think እንትኑ ያ እንትኑ ያለፈ ይመስለኛል እኔ አሁንም ምክንያቱም shelf life አለው ማንኛውም ኃይል I think የህዋት እንትን reduced የሆነ ስለሄደ እኔ እንደው እንደዛ አይነ ነገር ጋር አሁንም ተጣብቀው ህዋት መልሶ ኢትዮጵያ ውስጥ አዛዥና አዛዥ እንዲሆን እንሰራለን ብሎ ሚሩ አይመስለኝም ወይስ just to make a point I think something is changing the you know maso aham bemidderegaw tirus gen ulo adro nayawale slow yitu hidet sinmeleket I think processun tro argo tenagrotal dr zelalem sun mulu bagulu smamallo betam intricate yihona neger naw ngiyatum andanu yachir gize na yerejim gize neger allo endegena demo benegotiationu bemediation emifattalle endegena demo ethiopia sovereign yihonech hager slohonech የራሷ የሆነ እንትን ያላት የፖለቲካል ሲስተም ፕሮሰስ ያላት ሀገር ስለሆነ ለዛ ደግሞ መተው ያለበትም ነገር አለ ነሰሰርሊ እነዚህ ኔጎሽየተሮች ወይም ታዛቢዎች ኢትዮጵያ በውስጥ ልትፈታቸው በሚችለው ጉዳይ ላይ ይሄ መሆን አለበት ይሄ መሆን አለበት ማለት አይችልም እነሱ ምንድነው ይሄ የሚደረገው ድርድር ያንን ነገር ለማድረግ ወደሚያስችል የሚያስችልበትን ሁኔታ የመፍጠር ስራ ነው የሚሰሩትና እነዛ ነገሮች ምንድናቸው አሁን ዶክተር ዘላለም እንዳለው እነዛ ነገሮች ምንድናቸው ሌሎቹ ደግሞ ለኢንተርናል ፕሮሰስ ኢትዮጵያ ውስጥ ለሚኖር ፕሮሰስ የሚተው ነገሮች አግራዊ ውይይት እንደሚደረግ እናውቃለን አሁን በዛ አግራዊ የምክክር መድረክ ውስጥ ህዋት ሞያኔ ሆነ የትግራይ ማነው የትግራይ ተወካይ ሌላም ቢሆን እንዴት ነው የሚሳተፈው ምናምን የሚለው ነገር አለ ስለዚህ ያን ኢንተርናል ፕሮሰስ ሰርከምቬንት አድርገው ውሳኔ ወስነው የሚልኩ አይመስለኝም ስለዚህ የአጀንዳ ቀረጻው ኬ የሚሆንበት ምክንያት ባጭር ጊዜ ውስጥ እና በረጅም ጊዜ ውስጥ አስቻይ የሆኑና ደግሞ የግዴታ እዚሁ ደግሞ ማለቅ ያለባቸው ሁኔታዎች ምንድናቸው የሚለው ነገር ላይ መወያየት ይመስለኛል ከሁሉ ነገር ቀድሞ ያው ሁሉም የሚያምነው ነገር ነው ውጊያው ማቆም አለበት ነው ማንኛውም የግጭት ሪዞሉሽን የፒስ ሪዞሉሽን ፕሮሰስ ከዛ ነው የሚጀምረው ውጊያው ማቆም አለበት ነው ግን ውጊያ ማቆም አለበት ሲባል ግን በምን ሁኔታ እንዴት ተደርጎ በምን ሰዓት መቼ ነው እንደገና ደግሞ ያን ነገር ደግሞ ኢፌክቲቭ እንዲሆን ምንድነው ማድረግ ያለባቸው የሚዋጉ ኃይሎች መራራቅ አለባቸው ምን አይነት በፈር ዞን መፈጠር አለበት እንደዛ አይነት ቴክኒካል የሆኑ ነገሮች ላይ ስምምነት መደረስ አለበት ስለዚህ እኔ ዋናው አጀንዳ የሚመስለኝ አንዱ አሁን መጀመሪያ ላይ ይሄ የውጊያውን የማቆም እንዴት ነው እሱ እንትን የሚለው ነው ሁለተኛው ነገር ኢንተርናሽናል ኦብዘርቨሮችም ሆኑ ኔጎሽየተሮችም ሊሳተፉበት የሚችለው የሂማኒቴሪያን አክሰስ የሚባለው ነገር ተጀምሮ የነበረ ነገር ነው ግን አሁን በሰርድ ራውንድ እንትን የተቋረጠልና እሱ እንዴት ሬዚዩም ያድርግ የሚለው ነገር ራሱ በጣም ኢንትሪኬት የሆነ ነገር ሊሆን ይችላል አሁን እኔ ሳየው የሂማኒቴሪያን አክሰሱ ትልቁ ችግር የተፈጠረው የሚመስለኝ ህዋት ወያኔ የተወሰነ የአፋር ክልል ወረዳዎችን በቁጥጥር ስር ማድረጉ ነው እስካሁን ድረስ እነዛን ቦታዎች መቆጣጠሩ ችግር ፈጥሯል ያ ነገር ባይሆን ኖሮ የኢትዮጵያ መንግስት ሐላፊነቱ ከአፋር ክልል ውስጥ ካሳለፈ በኋላ አትሊስት የሚፈጠረውን ችግር ህዋት ወያኔ ላይ መተው ይቻል ነበር ግን ቢኮዝ ህዋት ወያኔ አሁን የአፋር ክልሎችን ያዘ ስለሆነ በዛ በኩል የሚያልፈው ነገር ላይ ችግር ተፈጥሯል እና እነዚህ ነገሮች አሁን ሶርትድ አውት መሆን አለባቸው ለወደፊት ጋራንቲድ የሆነ ሂማኒቴሪያን እርዳታ እንዲንቀሳቀስ ለማድረግ ምን ኮንዲሽኖች መኖር አለባቸው የሚለው እኔ የውይይቱ አካል መሆን አለበት መሰረታዊ አገልግሎቶች ይለቀቁልኝ ምናምን ሊሆን ይችላል ህዋት ወያኔ በቱሚ እኔ ያ ኢንተርናል ነው ብዬ ነው ማስበው ህዋት ወያኔ ኢንተርናሊ የኢትዮጵያ መንግስት ሌጂትሜት የሆነ አካል ነው ወይ ነው ጦርነት መልሶ በቆሰቆሰ ቁጥር ህዋት ሌጂትሜት ሲሆን ያጣ ነው የሚሄደው በኢትዮጵያ እንት እና ይሄ ነው to me internal የሆነ ነገር ነው ዝም ብሎ ፌደራል መንግስት በተለይ አልማር ያለ መልሶ ችግር የሚፈጥር ድርጅት እስከሆነ ጊዜ ድረስ ዋዋት ወያኔ ብሩም ይሄው ኤሌክትሪሲቲውም ይሄው ይሄው ምናምን ብሎ ለዋል ሊሰጠው ይችላል ወይ ነው እኔ ያ ሌጂትሜሲ ያጣ ሄዷል ብዬ ነው የማስበው አንድ ወቅት ያን ቢያደርግ የኢትዮጵያ መንግስት ጥሩ ነው ብዬ አስብ ነበር ግን ጦርነቱ በየጊዜው እየተቆሰቆሰ በሄደ ቁጥር ሌጂትሜሲውን ያጣ ይመስለኛል ስለዚህ አትሊስት ለመጀመሪያ ዙር ውይይት የሚመስለኝ ዶክተር ዘላለም ያለው አጀንዳ ሴት ማድረጉ ማዕቀፉን የመፍጠሩ ታይም እንትኑን ፍሬሙን የመፍጠሩ ነገር እንዳለ ሆኖ ኢሚዲየትሊ ግን የሚወያዩት ያው የተኩስ አቁምና ሂማኒቴሪያን አክሰስ ይመስለኛል በዋናነት ኤንድ ፕሮባብሊ እንዳልኩት መሰረታዊ አገልግሎቶች የሚባለው
ስላልቆቹ ጉዳዮች ምንድናቸው ለሚባለው going forward ቀደም ዶክተር ዘላለም ሜንሽን አድርጎታል አይ ቲንክ የሰባዊ ተደራሽነትና አሁን ሜንሽን አድርጌዋለሁ ሌላው አይ ቲንክ የኤርትራ ጦር ጋር የተያዘ ነገር ነው እሱ ነገር አይ ቲንክ ይነሳ አሁን ይሄ ነገር በጣም ኢምፖርታንት የሚሆንበት ምክንያት ደግሞ ኤርትራ ደግሞ ራሷ የዚህ ድርድር አካል አይደለችም ጊዜ አይኖረንም ምናልባት ወደ ኋላ ለመሄድ በሰፊው ግን አንዱ የዚህ ፕሮሰስ ትልቁ ችግር የሚመስለኝ ኤርትራን አለማጠናቀቅ አለመጨመሩ ይመስለኛል ይሄ ትልቅ ችግር ነው አሁንም ቢሆን ምክንያቱም ኤርትራ በዚህ ጦርነት ውስጥ ተሳታፊነት የሆነችበት ሁኔታ ቢኖር ህዋት ወያኔ ራሱ ስለተነኮሰ ነው ሲጀመር ወደዛ ሮኬቶችን እየተኮሰ ምናምን ስላስቸገረ ነው እኔ እስከማየው ጊዜ ድረስ ስለዚህ አሁንስ ቢሆን ኤርትራ ያንን ነገር ለራሷን ለመጠበቅ ስትል የምታደርገው ነገር አለ ህዋት ወያኔ እኮ ወደ ቆቦ የመጣው ቆቦ የትግራይ ክልል ነው ብሎ አይደለም የሆነ በፈር ለመፍጠር ስለፈለገ ሊሆን ይችላል እንደዛ ከሆነ የኤርትራ መንግስት ደግሞ ራሱን እንትን ለማለት ሲል ወደ ውስጥ መግባቱ አይቀሬ ሊሆን ነው ማለት ነው ስለዚህ እኔ የሚሻለው ለኢትዮጵያ መንግስት ለኢትዮጵያ ህዝብ ለትግራይም ህዝብ ለሁሉም ህዝብ የሚሻለው ኤርትራ የተሳተፈችበት አጠቃላይ የሆነ የስምምነት ነገር መኖር አለበት የኢትዮጵያ መንግስት ህዋት ጋር ተስማምቶ የኤርትራ መንግስት ከህዋት ጋር ምንም አይነት ነገር ሳይኖር ቢቀር ይሄ ነገር ዘላቂነት አይኖርም ይሄ ስምምነት ስለዚህ አይ ቲንክ አንዱ ነገር ኦፍ ኮርስ የኤርትራ ሰራዊት ይውጣ የሚለው ነገር ይነሳል አሜሪካንም ይደግፋሉ እነሱ ግን የሚፈልጉት ኤርትራን አይዞሌት የማድረግ ነገር ነው የሚፈልጉት እኔ የኢትዮጵያ መንግስት ይሄን ነገር አላው ማድረግ የለበትም ስለዚህ የኤርትራ ወደ ድርድር ውስጥ አቦ አካል መሆን ለኢትዮጵያም በአጠቃላይ ለኤርትራም አስፈልጊ ነው በያስባለው ለአጠቃላይ ክልሉ ስለዚህ አይ ቲንክ እነሱ ነገሮች የሚነሱ ይመስለኛል ሌላው ነገር አይ ቲንክ የምራብ ትግራይ የወልቃይት ነገር ምናምን ነገር እሱን ነገር እነ ኔጎሼተሮች ሪዞልቭ ያደርጉት የሚችሉ ነገር አይደለም ነገሩ ሊነሳ ይችላል ያማራው እንትን ከምራብ ትግራይ ይነሳ ይላል ህዋት አይ አም ሹር ያ የኔ ክልል ስለሆነ እና ኔጎሼሽን ውስጥ ያመጣዋል ግን ቱ ሚ ዳትስ አን ኢንተርናል ፕሮሰስ ዘ ሪዝን ኢዝ ጦርነቱ ሲፈጠር የቀየረው ስታተስ ኳ አለ አሁን ወደ ፕሪ 2020 ህዳር አንመለስም ያ ነገር ተቀይሯል ፋንዳመንታሊ የተቀየረ ነገር አለ አሁን ተመልሶ ወደዛ ተሄደን እንደገና ፕሮሰስ ጀምረን የሚለው ነገር አይሳካም ግን ነገሩን ያነሱታል የኢትዮጵያ መንግስት ግን ያን ነገር ኢንተርናል የሚያደርገው ይመስለኛል ሌላው ዶክተር ዘላለም ያነሳው በኢትዮጵያ መንግስት በኩል አይ ቲንክ ህወሓት ወያኔ ትጥቅ መፍታት የሚለው ነገር ትልቅ ኢሹ ሴሴሽን ኦፍ ሆስቲሊቲም ከተባለ ለወደፊትም ኢንዱሪንግ የሆነ ፒስ ይኖር ከተባለ ያ ኪ የሆነ ነገር አትሊስት በልዩ ኃይል ደረጃ ሬዲዩስ የሚሆንበት ነገር እንግዲህ እንግዲህ ከዛ በኋላ ነው ክሪሚናል የሆኑ ኤሌመንቶችስ ወደ ፍርድ መቅረብ አለባቸው ወይ ምናምን የሚለው ነገር ፓርት ኦፍ ኢት ሆኖ ግን ደፍነትሊ ትጥቅ የማስፈታቱ ነገር ለኢትዮጵያ መንግስት በጣም ኪ የሆነ ነገር ይመስለኛል ሌሎቹ ነገር እንዳልኩት ኢንተርናል ያለ ሶቨሬን የሆነች ሀገር ስለሆነች ኢትዮጵያ ኢንተርናል የሆነ የራሷ ፕሮሰስ ስላላት ያንንም ነገር ሪስፔክት ማድረግ ስላለባቸው ውጭ ኃይሎች ኢትዮጵያም ራሷ ሪስፔክት ማድረግ ስላለባት ለዛ መተው አለበት ያን ለማድረግ ግን የሚያስችል ሁኔታ እነዚህ ኔጎሼተሮች ሊፈጥሩ ይችላሉ ብዬ አስባለሁ እና አንኳር አንኳር ምላቸው እነሱ ናቸው ታምራት መልካም ዶክተር ሽፈራው እንግዲህ ዶክተር ዘላለም ዶክተር ሽፈራው በተለይ አንኳር አንኳር የሆኑ የድርድር ግቦች ምንድናቸው በሚል በህወሓት ወያኔ በኩል ይነሳ የሚችለውን አንስቷል ቀለል ሊሉ ከሚችሉት የሰባዊ እርዳታ ያለምንም ገደብ እንዲገባ እነዚህ ሰርቪሶችን የመመለስ ከዛ ውጪ ግን የዚህ የምዕራብ ትግራይ ብለው የሚጠሩትን በቀደምት ታሪክ የማን የጎንደር ክፍለ ሀገር አካል የነበረውንና ከ1983 ለውጥ በኋላ ወያኔ ወደ ትግራይ ክልል ከልሎት የነበረውን የወልቃይት እንዲሁም ከታች የራያን በሚመለከት እንግዲህ ህወሓት እንደ አንድ አንኳር ጉዳይ ሊያነሳው ይችለዋል ነው። ሌላ ዶክተር ዘላለም ዶክተር ሽፈራ ያነሳው የኤርትራ ጉዳይ ምን ይሁን የሚለው በእርግጥ ኤርትራ ጉዳይ በሚመለከት በአብዛኛው ይህን ጦርነት በሚመለከት መረጃ የሚወጣው ከህወሓት በኩል ነው። የኤርትራ ጦርነት ጦር አለ የለም የሚለውን የኢትዮጵያ መንግስት አላስተባበለም ወይም ደግሞም አልተቀበለም። ስለዚህ እኛም ያው የሚነሱትን ነገሮች መሰረት አድርገን ነው እንጂ በእርግጠኝነት የኤርትራ ጦር ትግራይ ውስጥ አለ ወይ የለም ወይ የሚለውን እንደው በ100% እርግጠኛ ሆነን የምንናገርበት በቂ መረጃ ያለን አይመስለኝም። ለማንኛውም ግን በዚህ ሂደት ውስጥ ኤርትራ መሳተፏ ቁልፍ ጉዳይ ነው የሚል አንስቷል። ዶክተር ዘላለም ደቂቃዎቻችን እየሄዱ ስለሆነ በዚህ በአንኳር በሆኑ የድርድር ግቦች ላይ
የምትጨምረው ነገር ካለ እሱን ቀድመም የተወሰነውን ተቃቅሰዋል ምን ምን ሊሆን ይችላል የሚለውን እዛ ላይ ትንሽ ልታጠናከረው ትችላለህ። እንግዲህ መጨረሻ ላይ እንደው ከዚህ የድርድር ሂደት የኢትዮጵያ ህዝብ ከድርድር ሂደት እና ውጤት ምን ሊጠብቅ ይችላል የሚለውን እሱን ትንሽ ነካክተ ነው የዕለቱን ውይይታችን እንጨርስ። ተራው ያንተ ነው ዶክተር ዘላለም። እሺ ታምራት በጣም አመሰግናለሁ። እንደው ከቀደም ካለው ጥያቄ ከዶክተር ሽፈራው ላይ ለመጨመር የምፈልገው ወይም ደግሞ ላነሳ የምፈልገው ሀሳብ በተለይ የዚህ የኤርትራ ተሳትፎ ጉዳይ ነው። ትክክል ነው። በዚህ እንትን ላይ የኤርትራ ጉዳይ በጣም ወሳኝ ነው። ለምን በዚህ ጦርነት በቀጥታ የሚሆን በተዘዋዋሪ ወይም ደግሞ ጦርነት ወይም በዚህ ግጭት በአጠቃላይ በቀጥታ የሆነ በተዘዋዋሪ መንገድ ገብታበታለች እና የእሱ ትኩረት ማግኘት ያለበት ይመስለኛል። ነገር ግን በዚህ ስምምነት ውስጥ ብትገባ መካተት አለባት በሚባለው ነገር ላይ ያለኝ የኔ ስጋት ምንድን ነው? ይሄኛውንም ከህወሓት ጋር የሚደረገውንም ስምምነትን አብሮ ጠቅልሎ ይዞት እንዳይሄድ ወይም ደግሞ እንዳይሳካ እንዳያደርግ ምክንያት ይሆናል ብዬ ነው ፈርገው። ምክንያቱም ምንድን ነው ህወሓቶች በጣም ከፍተኛ ሁኔታ አንዱ እንደውም ኦባሳንጆን እንትን ያሉበት ዋናው ምክንያት የጠሉበት ከይልፍ አንፈልግም ማለት ከጀመሩበት ሂደት የበለጠ ያጠናክረው ያንን ሀሳብ ካነሳ ነው። እንደምታዩት ለህወሓት ዋናው ቦትልኔክ የሆነችባት ኤርትራ ናት። አሁን ያሰበችውን ነገር ሁሉ በተለይ ደግሞ ኢሳያስ ማለት ነው ያሰበችውን እንቅስቃሴ ሁሉ ይሄ ኢትዮጵያን የመጠቅለል ኢትዮጵያን ብዙውን ክላ ይዞ ትግራይን የመመስረት እና ሌሎች ነገሮችን አላማ ሁሉ እንቅፋት የሆና ያለችው ኤርትራ ናት። ኢሳያስ አፈወርቄ ነው። በዚህም እንትን ላይም ተባብረውም ይሰራሉ የሚባልም ነገር ከኢትዮጵያ ከዶክተር አብይ ጋርም ስላለ ኤርትራ ዋና ጠላት ስለዚህ ለትግራይ በቃ ኦልሞስት ኦብስታክል የሆነች ናት እና በዚህ እንትን ላይ ትግባ ሲባል የበለጠ ነው የሚያብዱት። እንደሚታየው ወዲያው እንደሰሙ ሁሉ ጫጫታው በጣም እንትን ብሏል። ስለዚህ ይሄ ስምምነት ላይ ይግባ ምትግባ ከተባለ በፍጹም ኢቨን ወደዚህ ወደ ስምምነቱ ማንመጣም የሚለውን ነገር ቆርጠው የሚወስዱን ይመስለኝ። ቢኮዝ ከማጆሪቲም አንጻር አብዛኛው ከኢትዮጵያ እና ከትግራይ ማነው ከኤርትራ ጋር እነሱ ልብቻቸው ተቀምጠው እናሸንፋለን ብለውም ወይም ደግሞ ጥቅማችንን እናስጠብቃለን ብለውም አያስቡም። ከዛ ከኔጎሽሽንም ይሆን ከኮንፈረንስ የሚሆን ዋቴቨር። ስለዚህ እኔ ከዛ አንጻር ነው ስጋት ያለኝና ቲንክ ጥሩ ነው ሀሳቡ ትክክል ነው። ኤርትራ ጉዳይ በጣም ወሳኝ ነው። ግን ከዚህ ስምምነት ላይ የዚህኛው እንትን ላይ ከገባች ትግራይ ከማነው ህወሓት ከስምምነቱ ቀድሞ ሊወጣ ይችላል እና መሰናክል እንዳይሆን ብዬ ፈራለሁ። ያ ነው በአጠቃላይ ያለው ነገር። ከዛ በተረፈ ግን እኔ የኢትዮጵያ ህዝብ ከዚህ ድርድር ሂደት የሚፈልገው ነገር ሊጠብቅ የሚገባው ነገር እንቅድም መጀመሪያ እንደገለጽኩት ፍላጎት አለው። ይሄ ችግር በሰላማዊ መንገድ እንዲፈታ ከፍተኛ ፍላጎት አለው። ይጸልያል፣ ይመኛል። ማድረግ የሚገባውን ነገር በመተባበርም ደረጃም ያደርጋል። ቢኮዝ ያ ብቻ ነው ለኢትዮጵያ መፍትሄ የሚሆነው። ነገር ግን ቀደም እንዳልነው በተለያዩ ምክንያቶች እንዳይጓተት እንዳይይዞት እንዳይሄድ በተለያዩ ነገሮች መሰናክሎች አሉበትና ነው። ከተሳካ ግን እኔ ምንድን ነው የሚያገኘው ነገር ነው። አንደኛ ነገር ሰላም ነው የሚያገኘው። ኢትዮጵያ ከፍተኛ የሆነ ሰላም ነው፣ መረጋጋት ነው። የዛ የሰሜኑ ጦርነት ነው በኦሮሚያ ክልል ላይ፣ በደቡብ በሌሎችም አካባቢዎች ላይ፣ በሶማሌም ክልልም ሁሉም ላይ ያለው ግድያ፣ ጭፍጨፋ እና ምናምን ሁሉ ከዛ ጋር የተያያዘ ነገር ነው። ስለዚህ ያኛው በሰላማዊ መንገድ መፈታቱ በሌሎች አካባቢዎችም ያለውን ነገር ለውጠዋል የሚል ነገር ነው። እልቂት ይጠፋል። የኑሮ ውድነቱ አሁን ያለው መከራ ውድነቱ ሁሉ ከዚህ ከጦርነት ጋር የተያያዘ ነው፣ ከዚህ ግጭት ጋር የተያያዘ ነገር ነው። እያንዳንዱ ህብረተሰብ በአገሩ ሰርቶ መብላት፣ በአገሩ ተሻሽሎ አድጎ በሰላም ወልዶ ከብሮ መኖር እና በሰላም በፍቅር የሚኖርበትን ነገር ሁሉ ማግኘት የሚችለው ይሄ ሰላም ሲረጋገጥ ብቻ ነው። ይህን ባልተረጋገጠበት ሁኔታ የኢትዮጵያ ማንኛውም ሰው ሁልጊዜ በስጋት ነው የሚኖረው፣ በሰቀቀን ነው የሚኖረው። እና ከዚህ ሁሉ ነገር ለመላቀቅ ወሳኙ ይሄ የስምምነት ሂደት ነው እና በከፍተኛ ሁኔታ ህዝቡ የሚጠብቀው የሚመኘው የሚጸልይበት እና የሚፈልገው ነገር ነው። ውጤቱም በጣም ጥሩ ነው የሚሆን ነው ለማለት ነው። አመሰግናለሁ። አመሰግናለሁ ዶክተር ዘላለም። ዶክተር ሽፈራው
ሰዓታችን ኦልሞስት ተገባዷል ግን ያንተን እይታ በተለይ በመጨረሻው ጥያቄ ዙሪያ ሜቢ አንድ ደቂቃ ወስደህ የኢትዮጵያ ህዝብ ምን ይጠብቅ ድምጹንስ የሚያሰማበት በዚህ ድርድር ሂደት ዙሪያ ምን አጋጣሚ ያለው የሚለውን አጠር አድርገህ እሱን ያንተን እይታ አካፍለን እና የዕለቱን ውይይታችንን እናገባለን። እሺ አይ ቲንክ እንደው አንድ ነገር የምጨምረው ነገር የኢትዮጵያ ህዝብ ፍላጎቱን ለመግለጽ የሚችልበት አማራጭ የት ነው የሚለው ነገር ነው። አይ ቲንክ አውቃለሁ አሁን መንግስት በዚህ ጉዳይ ላይ ለደራደር ስለሆነ ምን ትላላችሁ የሚል ምን ሊያደርግ አይችልም፣ ፕራክቲካሊ አይችልም። ግን እኔ ጋዜጦች አንዱ ስራቸው ሚዲያዎች እየዞሩ ህዝቡን ትንሽ ፖል ቢያደርጉ ምን እንደሚፈልግ ምን አይነት እንትን እንዳለው የህዝቡን ስሜት ብንረዳ በተለይ አማራ ክልል ውስጥ ያለውን ህዝብ ፍላጎቱን ስለሰላም ያለውን ነገር እነዚህ ነገሮች ለፌደራል መንግስቱ በነጎሼሽኑ ውስጥ እንደ እንትን እንደ ስንቅ ይሆኑታል። አንዳንድ ነገሮችንም ሊጠቁሙ ስለሚችሉ እኔ ሰጀስት ማደርገው እንደው ሁልጊዜ ሀሳባቸውን የሚነገልጹ እንደኛ አይነት ሰዎችን መድረክ ላይ እያመጡ ከማከራከር ከማወያየት ሄደው ተራውን ህዝብ የጦርነቱ ገፈት ቀማሽ የሆነውን አሁን ለምሳሌ ወሎ ውስጥ ሄዶ ሰውን ምን ትፈልጋላችሁ ምንድን ነው የምትጠብቁት ብሎ የሚቸገረውን ህዝብ ማናገር ቢቻል፣ ከትግራይም በኩል ደግሞ እንደዚሁ በአዲስ አበባ በተለያየ ቦታ ያሉ ሰዎች አሉ እነሱን የማናገር እና ትንሽ ፖል ቢያደርጉ አትሊስት የኢትዮጵያን ህዝብ ፍላጎት የመረዳት እድል ይኖራቸዋል ብዬ ነው የማስበው። በተረፈ ግን እንዳልኩት ይሄ ነገር ነው የፕሮሰስ ጉዳይ ነው። ውጤቱ ግን በጦርነት ከሚያልቅ ነገር በድርድር የሚያልቅ ነገር ጥሩ እንደሆነ ይገባናል። ስለዚህ ተስፋዬ ወደ ድርድሩ ይሳካል የሚል ነው። ቢሳካ ደግሞ አሁን ዶክተር ዘላለም ያለው ብዙ ነገሮች እኛ በዚህ ፕሮግራም ራሱ ብዙ ከበር ያደርጋቸው የኢኮኖሚ ችግሮች በአንድም በሌላም እንዳለው ከጦርነቱም ጋር የተያዙ ስለሆነ እነዚህን ሁሉ ሪዞልቭ የሚያደርግ ነገር ስለሆነ ይሁንና ግን አይ ቲንክ ህዝቡ መስማት ቢቻል በተለይ በዚህ አጋጣሚ ሚዲያዎችን ኢንከረጅ አደርጋለሁ ያን ነገር እንዲሰሩ። አመሰግናለሁ ዶክተር ሽፈራው እንዲሁም ዶክተር ዘላለም ዛሬ ለነበረን ቆይታ ከፍ ያለ ምስጋና ይድረሳችሁ። እንዲሁም የፕሮግራማችን ቴክ በቴክኒክ የሚረዳን ተጓዘ ብርሃኑ ላንተ ምስጋናችን ይድረስህ። የተከበራችሁ ተመልካቾቻችን የዛሬውን የአውደ ኢኮኖሚ ፕሮግራም በዚህ እናገባድዳለን። ከነበረን ቆይታ በድርድሩ ዙሪያ ያለንን ግንዛቤና እይታ አካፍለናችኋል። ከዚያ የተወሰኑ ግንዛቤዎች እንዳገኛችሁ ተስፋ እናደርጋለን። በሚቀጥለው ሳምንት በሌላ ፕሮግራም እናገኛችኋለን እያልኩ የምሰናበተው ታምራት ወርቁ ነኝ። እስከሚቀጥለው ሳምንት መልካም ጊዜ እንዲሆንላችሁ እመኛለሁ። አመሰግናለሁ።